ወደ ወይዘሮ አዚብ ስንመጣ ወይዘሮ አዚብ በጣም ለኔ ጀግና የከመላቸው ሰዎች አንዷ ናቸው አሁንም በመሰረታዊነት እናገረውና እኔም ይገርመኛል ብዙ ሰዎች ከዚህ ከዘረፋው ከአሁን እሷ የመቶ 50 ሺህ ብር ረከቡት ገስተው ምናምን ጓዳ ጉርጓዳቸውን የማየት ግዴታ የሚለብኝም ግን በጥቅሉ እዚች ሀገር ላይ ወይዘሮ አዜብ ግዴታ የለብኝም ማለት እኮ ካልሆነ ስራን መልቀቅ እኮ ግዴታ እኮ አለብኝ እኛ አዳማጮች ወለ ነግርሽ ነው አይደል የሙግት ፕሮግራም እንደማዘጋጀት መጠን ግዴታ የለብኝም ብለኮ እዚህ ዘረፍ ልትል ወይ አይደለም ረከቦቱን አይደለም ቆይ እኔ ልመለስልሽ ልጨርስና እንደ ተመልካች ነው በነገራችን ላይ እንጂ እንደ ጠያቂ ሳይሆን እኔ እንደ ተመልካች እሱን ፕሮግራም ልጨርስና እኮ ትመልሽልኛለሽ አሁን ስለረከቦት ምናምን አይደል ግን ወይዘሮ አዜብ እዚ ሀገር ላይ ስልጣናቸውን ተጠቅመው ብዙ ሀብት ያፈሩ ብዙ ፋብሪካ ያላቸው ብዙ ነገር ያላቸው ዞሮ ዞሮ ረከቦቱ ምንም እዚህ ውስጥ ይጣቀላሉ ወይዘሮ አዜብ ሙሰኛና ዘራፊ ናቸው መዝባሪ ናቸው የሚል አጠቃላይ የተመልካች የምናምን ቤትንም ጭምር የብዙ ሰው ጥያቄ አለ ስላለም አዎ ስላለም ረከቦቱንም ማስረጃ ስላለም ኦኬ ስለዚህ እኔ እንግዳይ ቢሆኑ ጉርጓድ ይገባለሁ ማስረጃ ለማግኘት እሺ ለናገር እኮ ነው አሁን በነገራችን ላይ አታቁራርጭኝና ለናገር አዜብ ጀግንነቷን ነው መናገር ይሄ ትበያለሽ ከደሞስ ጭምር ነው በነገራችን ላይ ጠየቅኳት መታየት ስለሚችል ለዚህ ይሄ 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 አለ ብዙ ፋብሪካ አንቺ ነው ምናምን እ ጠየቅኳት አይደል እንኳን ውጭ ሀገር መቀሌም አልሄድኩም እዚህ አዲስ አበባ ላይ ቁጭ ብያለሁ ወሬ ለብቻው ምን ያረጋል ስለዚህ አንተ ይሄን ጠየቅ ፖሊስ ያለበት ሀገር ነው ደህንነት ያለበት ሀገር ነው የፍትህ ተቋማት ያሉበት ሀገር ነው አዜብ ከመታገኘው ጡረታ ውጪ ቅንጣት ታህል ይሄንን ዘርፋለች ይሄ የሷ ነው የኔ ከሆነ ሄዶ መውሰድ እኔን መጥቶ ማሰር ከዚህ በላይ እኔ መሄድ አይጠበቅብኝም ማለት ይሄን የሚጠበቅበት አካል ወይዘሮ አዜብ ዛሬም አሉ ሳይታሰሩ ሌባ ከሆኑ ሄዶ ማሰር ዘራፊ ከሆኑ መረጃ አለኝ ካሉ ሄዶ ማሰር በግል ግን ጥላቻ አዜብ የነሽ ብሎ መናገር ልክ አይደለም ሴትዮዋ ግን ተገቢው መልስ በተገቢው ቦታና በትክክለኛው መንገድ አርኪ በሆነ መንገድ ነው የመለሰችው ለዚህ በጣም ለኔ ብቃታም ነች ቅር ያለው ሰው ካለ ምንም ማረግ አልችልም እኔ ከነካው ከዘረፍኩ ኢቭን ጡረታ ይካፈላል እንጂ ይባዛል እንዴ ሁሉ የሚል ጭምር ጠይቄላት የተደረገልን ድጎማ ነው በሚል መልሳለች ከዚህ ውጪ መሄድ ስለማልችል መሄድ አልርኩም ስለሆነም በጣም ደግሞ አሁን ቤቲ በገለጸችው ልክ ማለት ነው በጣም ከረካውባቸው እንግዶች የመካከል አዜብ መስፍን አንዷና ግንባር ቀደማ ነች